በዚህ ደግሞ የምናይ እንግዲህ ስለ ኮንትሪቢዩሽንስ ኦፍ አንትሮፖሎጂ ነው። የአንትሮፖሎጂ አስተዋጽኦዎች ምን ምን ናቸው የሚለውን ይሆናል። ሶ ዘ ፊሎሶፊካል አንደርፓይኒንግ ኢዝ ዛት ሲንስ ዊ አር ሂውማን ቢንግስ ዊ ሃቭ ቱ ናው አወር ሲቪላይዜሽን። እንግዲህ የፍልስፍና መሰረቱ የሰው ልጅ ስለሆነ እንግዲህ ፍልስፍና ማወቅ አለብን ወይም የራሳችንን ፍልስፍና ማወቅ አለብን ነው የሚለው። አንትሮፖሎጂ established for itself the task of examining all aspects of humanity for all period of time and for all part of the globe. Because of the enormity of this task, anthropology must draw on theories and data from number of other disciplines in the humanities and social science and the physical science. እንግዲህ ኢኖርመስ ነው እንግዲህ አንትሮፖሎጂ ኢኖርመስ ነው ብለናል። ኢኖርመስ ማለት ኢኖርሚቲ የሚለው ኢኖርመስ ወይም በጣም ሰፊ በመሆኑ አንፃር አንትሮፖሎጂ የሚባለው ከሶሻል ሳይንሶች ከአዘር ሶሻል ሳይንስ እንግዲህ ሶሺዮሎጂ፣ ኢኮኖሚክስ ካልናቸው ከነሱ ምን ድራው ማድረግ አለበት። ምን ሌሎ ኮንሰፕቶችን ቲዮሪዎችን ድራው ማድረግ አለበት። ለምን በጣም ሰፊ ስኮፕ ስለሆነ ከሌላ ሶሻል ሳይንሶች ምን ማድረግ አለበት? ድራው ማድረግ አለበት። ሌሎችን ድራው በማድረግ የራሱን ስኮፕ ማስፋት አለበት። ሰፊ ከመሆኑ አንፃር የተለያዩ እንትኖችን ከሶሻል ዲሲፕሊኖች ድራው ማድረግ አለበት ነው የሚለው ቲዮሪዎችን። ሶ አኮርዲንግሊ ኢትስ ኮንትሪቢዩሽን አር ኢመርስ ነው። ስለዚህ አስተዋጽኦ በጣም ጥልቅ ነው። ስለዚህ ባይ ስታዲንግ አንትሮፖሎጂ ዊ ጌት ዘ ፎሎዊንግ ቤኔፊትስ አመንግ አዘርስ። እንግዲህ በጣም ብዙ ቢሆንም እንኳን ካሉት እንግዲህ አንትሮፖሎጂን በመማር የምናገኛቸው ጥቅሞች እነዚህ ናቸው ነው የሚለው። the first one is anthropology perspective ነው። the first benefit is what anthropological perspective with its emphasis on the comparative study of culture. Comparative study of culture should lead to what? The conclusion that our culture is just one way of life among many found in the world and what it represent one way among many possible way to adapt to a particular set of environmental condition ነው የሚለው። እንግዲህ አንትሮፖሎጂ እንግዲህ ኮምፓራቲቭ ስተዲ ይጠቀማል ብለናል። ማለት አንድን ካልቸር ከሌላ ካልቸር ወይም ኮምፔር ስለሚያደርግ የኛ ካልቸር ልክ በዓለም ላይ ካሉት ወይም አጠቃላይ ካሉት ካልቸሮች አንዱ ፓርት ብቻ እንደሆነ እንድናውቅ ያደርገናል ነው የሚለው። ካሉ ካልቸሮች አንዱ እንዲሆን አመግ መኒ ፖሲብል ወይስ የሚለው ለዛ ነው። ከብዙ ካልቸሮች ውስጥ አንዱ የኛው ካልቸር እንደሆነ እንድናውቅ ያረዳናል የሚለው። through the process of contrasting and comparing we gain a fuller understanding of others culture and our own. እንግዲህ ኮምፔር እና ኮንትራስት ባደረግን ቁጥር ስለ ሌሎችም ስለኛም ፉለር የሆነ አንደርስታንዲንግ እናደርጋለን። ጥልቅ የሆነ መገንዘብ ስለ ሌሎችም ሆነ ስለኛ ካልቸር ጥልቅ የሆነ ግንዛቤ እንድናገኝ ይረዳናል። ለምን? ምክንያቱም በጣም ብዙ ካልቸር እንዳለ ከተረዳ የኛ ካልቸር ከብዙ ካልቸሮች ውስጥ አንደኛው ብቻ እንደሆነ እንድንረዳ ያደርገናል። እና ደግሞ የሌሎችን ካልቸር ደግሞ በተረዳን ቁጥር የኛን ካልቸር ሞር እንድንጠይቅና እንድናውቅ ይረዳናል ማለት ነው። So anthropology also helps better understanding ourselves or our own way of life. ስለ ራሳችንም እንድናውቅ ይረዳናል ነው የሚለው። As a mirror of human lives, by studying others, we can better understand ourselves. እንግዲህ ሌሎችን እንደ ሚረር በመጠቀም የሌሎችን ላይፍ as a mirror በመጠቀም ስለኛ ምን ሞር አንደርስታንድ እንድናደርግ ይጠቅመናል። Hence, it gives opportunity to understand and to be critical about the way of life of our community. እንግዲህ ስለኛ ኮሚኒቲ way of life እንድናውቅ ኦፖርቹኒቲ ይሰጠናል። ኦፖርቹኒቲ ወይም ቻንስ ይሰጠናል ማለት ነው። ክሪቲካል እንድናውቅ እንድንጠይቅ ይረዳናል። የኛን ባህል የኛን ኮሚኒቲ ሞር እንድናውቅ ይረዳናል። ሰከንድ ደግሞ አንትሮፖሎጂ gives up an insight into different ways and models of life of a human society.
society and cultural diversity, which helps to understand the logical justification behind group behavior and cultural practice. እንግዲህ እዚህ ጋር ደግሞ ሁለተኛው ጥቅም ደግሞ አንትሮፖሎጂ ኢንሳይት ይሰጠናል ስለምን ዲፍረንት ዌይ ኤንድ ሞዴል ኦፍ ላይፍ ኦፍ ሂውማን ሶሳይቲ የተለያየ ሂውማን ሶሳይቲዎች እንዳሉ የተለያየ ማህበራዊና ባህላዊ ልዩነቶች እንዳሉ ዳይቨርሲቲዎች እንዳሉ እንድናውቅ which helps to understand the logic and justification behind group behaviors and cultural practice. ስለነዚህ እንድናውቅ ይረዳናል። knowledge about the rest of the world is what particularly important today because of the world has become increasingly interconnected. በዚህ ዓለማችን እንግዲህ ኢንተርኮኔክትድ የሆነች በሄደች ቁጥር የኛም ባህል ከሌሎች ጋር በማየት ዳይቨርስ የሆነ ካልቸር እና ሶሻል ግሩፕ አለ ብለናል። ያን እንድንረዳ ያደርገናል። የሌሎችን እንድንረዳ ያደርገናል ነው የሚለው። so today it's important that we not only know something about other peoples of the world እንግዲህ ስለሌሎች የሆነ ነገር ማወቅ ብቻ አይደለም ነው የሚለው but also grasp how our everyday decisions are influencing them የኛ ሁሌ የቀን በቀን ዲሲሽናችን እንዴት እነሱን ኢንፍሉዌንስ እንደሚያደርጋቸው እና a multitude of way and how others decisions are influencing ours እንግዲህ የሌሎች ዲሲሽኖች ደግሞ እኛ እንዴት አፌክት እያደረገ እንደሆነ ያን ለመረዳት ይጠቅመናል ነው የሚለው through its distinctive methodologies of long term intensive participant observation research cultural anthropology offers a unique perspective on how local cultural groups are engaging with the process of globalization ሚለውን እንድናውቅ ይረዳናል ማለት ነው። also many pundits discuss the consequence of globalization by talking to only government and business leaders. Cultural anthropologists are more likely to see what is actually occurring on the ground and how local peoples themselves talk about their life experience in time and rapid globalization. በዚህ በራፒድ ግሎባላይዜሽን ዲቴል የሆነ ነገሮችን ኮንሲኩዌንሶችን ኦፍ ግሎባላይዜሽን ማወቅ አለብን ነው የሚለው by taking to only government and business leaders cultural anthropologists are only likely to see what is actually occurring on the ground and how the local peoples themselves talk about their life experience in time of rapid globalization እንግዲህ ስለራሱ ምን ያውቃል ሚለው ስለራሳቸው ምን ያውቃሉ እነዛ በሎካል ኮሚኒቲ ወይም በአንድ ካልቸር ውስጥ የሚገኙ ማህበረሰቦች ስለራሳቸው ምን ያህል ጥልቅ የሆነ ኤክስፒሪየንስ አላቸው ሚለውን ነገር እንድናውቅ ያደርገናል ማለት ነው because of its relativistic approach እንግዲህ relativistic approach ምን እንድናደርግ ያደርገናል anthropology helps to what more sensitive to and appreciate cultural diversity and variability እንግዲህ የተለያዩ ካልቸራል ዳይቨርሲቲ ኤንድ ቫሪያቢሊቲ አሉ ብዙ አይነት የካልቸር ዳይቨርሲቲ ልዩነቶችና መለዋወጦች አሉ እነዛን ምን እንድናደርግ ነው ሞር ሴንሲቲቭ ሆነን በጣም ሴንሲቲቭ እንድንሆንና አፕሪሺየት እንድናደርጋቸው ይረዳናል ነው አፕሪሺየት እንድናደንቅ ይረዳናል it helps us to avoid some of the misunderstandings that commonly arise when individuals of different cultural traditions come into contact ነው የሚለው it helps to avoid some of misunderstandings that commonly arise when individuals of different cultural tradition come into contact እንግዲህ የተለያየ ካልቸሮች በሚገናኙበት ጊዜ የተለያየ way of life በሚገናኙበት ጊዜ ሚስአንደርስታንዲንግ እንዳይፈጠር ይረዳል ነው የሚለው እንዴት ነው ይሄ ሊሆን ይችላል ልትሉ ትችላላችሁ because it helps us to avoid some of the misunderstandings that commonly arise when individuals of different cultural tradition come into contact ብሏል because anthropology help us to fight against prejudice and discrimination እንግዲህ
ፕሪጁዲስ እና ዲስክሪሚኔሽን እንዳይኖር ወይም እንድንዋጋ ይረዳናል። ለምን ኢታላ ፋይት እንድናደርግ ያደርገናል። ኢትኖሴንትሪዝም እንዴት ልትል ትችላለህ? ቢኮዝ ዘ ቢሊፍ ዛት ዋንስ ኦውን ካልቸር ኤንድ ዋንስ ኦውን ዌይ ኦፍ ላይፍ ኢዝ ሲፔሪየር ቱ አዘርስ ካልቸር ኤንድ ሶሻል ማቴሪያል ላይፍ ማለት ነው ኢትኖሴንትሪዝም ማለት። ግን ይህ የምንል ምንድን ነው? ሌሎችን ባህሎች ሳናቅ ስንቀር ነው። ሌሎች ባህሎችና ልማዶች እንዳሉ የተለያየ በዓለማችን ብዙ ባህሎች እንዳሉ ብዙ አይነት ካልቸሮች እንዳሉ ስናግን ምንድነው ኢትኖሴንትሪዝም አንሆንም። የእኛን ካልቸር ከሌሎች አንጻር እያየን የእኛ ካልቸር ከብዙዎች ካልቸር አንዱ እንደሆነ አንዱና በጣም አንድና አንድ ብቻ እንደሆነ ስናቅ ኢትኖሴንትሪዝም አንሆንም። ግን የሌሎችን ባህል ማናቅ ከሆነ ሌሎች ባህሎች እንዳሉ ወይም እነዛን ኮምፔር ኤንድ ኮንትራስት አድርገን ማወቅ ካልቻለን ምንድን እንሆናለን? እዚህ የራሳ ኢትኖሴንትሪዝም ቢሄቪየር ይኖራል። ያ ደግሞ ምንድነው ኮንፍሊክት ኤንድ ሚስ አንደርስታንዲንግ እንዲኖር ያደርጋል ማለት ነው። ግን ሞር ያው ስለምናውቅ ስለ ሌሎች እንድናውቅ አንትሮፖሎጂ ኮምፓራቲቭ ስተዲው ሌሎችን እንድናቅ ስለሚረዳን ሪላቲቪስቲክ አፕሮች ማለት ሪላቲቪስቲክ አፕሮቹ ሌሎች ካልቸሮችም እንዳሉ ስናቅ ኢትኖሴንትሪዝም እንዳንሆን ያደርገናል ማለት ነው። because this arise from ignorance about others ethnic group and their way of life ማን ኢትኖሴንትሪዝም ማለት ነው። ኢትኖሴንትሪዝም የምንለው እንግዲህ የሚመጣው ከምንድን ነው? arise from what? ignorance about others ethnic group ነው and their way of life ነው። የእነሱን way of life እና ethnic ግሩፕን በማስወገድ ነው ኢትኖሴንትሪዝም እንግዲህ የሚደረገው። ኢትኖሴንትሪ የራስን ከፍ ከፍ አድርጎ የሌሎችን በጣም ከምንም መቆጠር ማለት የሌሎች ባህል ወይም የራስን ባህል ከሌሎች የተለየና አሪፍ በቃ ትክክለኛ እንደሆነ ማሰብ ነው ኢትኖሴንትሪዝም። ግን የሚሆነው ምን ሲሆን ነው? ኢግኖር ስናደርግ ነው። የሌሎችን ኢትኒክ ግሩፕ እና ዌይ ኦፍ ላይፍ ኢግኖር በማድረግ የሚመጣ ሀሳብ ነው ኢትኖሴንትሪዝም። ግን ሪላቲቪስቲክ አፕሮች ኦፍ አንትሮፖሎጂ ምን ያደርገናል? የራሳችን ባህል ወይም ካልቸር ከብዙዎቹ ካልቸር አንዱ ብቻ እንደሆነ ስናገር ኢትኖሴንትሪዝም እና ፕሪጁዲስ እንዳይኖርን ያደርጋል ማለት ነው። አንትሮፖሎጂ ኢዝ ኦልሶ ዩዝድ ቱ አስ ኤ ቱል ፎር ዲቨሎፕመንት ነው። ለእድገትም ራሱ ምንድን ነው? ቱል ነው። እንደ ቱል እንጠቀመዋለን የሚለው እንደ መሳሪያ እንጠቀመዋለን። እንዴት? ፔይንግ አቴንሽን ቱ ሎካል ኮንዲሽንስ ኢዝ ክሩሻል ቱ ሶልቭ ኮሚኒቲ ፕሮብለምስ። እንግዲህ ወደ ሎካል ኮንዲሽኖች ላይ ካልቸሮች ላይ ፔይንግ አቴንሽን ስናደርግ አቴንሽን ስንሰጣቸው ቢኮዝ ብዙ ካልቸር ካለ አቴንሽን እንሰጣለን ለእኛ ካልቸራ ሌሎችንም ካልቸር እያነጻጸርን የእኛን ካልቸር በቃ የሆነ ፔይንግ አቴንሽን የሆነ አቴንሽን እንሰጣለን። አዛ ታይም የሚገኙ ሶሻል ፕሮብለሞች ሊኖሩ ይችላሉ በአካባቢ እነዛን ሶልቭ እንድናደርግ ይጠቅመናል ማለት ነው። ሶ ይሄ ደግሞ ሶልቭ ካደረግን ማለት ደግሞ ለእድገታችን አሪፍ ነው። ኢት ሄልፕስ ቱ ዘ ዲቨሎፕመንት ማለት ትክክል ነው ማለት ነው። ሶ ዘ አፕሊኬሽንስ ኦፍ አንትሮፖሎጂ ኖሌጅ ኤንድ ሪሰርች ሪዛልት ሃዝ ቢን ዋት ኢምፖርታንት ኤሌመንት ቱ ኢንሹር ፒፕልስ ራይት ኢን ዲቨሎፕመንት ኤንድ አብል ቱ ሰስቴን ፕሮጀክት ላይፍ። ዘ አፕሊኬሽንስ ኦፍ አንትሮፖሎጂካል ኖሌጅ and research result has been what important element to ensure people's right in development ነው and able to sustain project life። እንግዲህ ኖሌጅ አንትሮፖሎጂካል ኖሌጁ እነዚህ የምንጠቀማቸው ሪሰርቾች በጣም ወሳኝነት ያላቸው ናቸው። ለላይፋችን ሰስቴን ለማድረግ በጣም ወሳኝ ነገር ናቸው። በዚህ አንትሮፖሎጂ ለእድገትም ወሳኝ ነው ማለት ነው። አንትሮፖሎጂ are better equipped with the knowledge, skill and method of identifying the need and interest of local peoples for the betterment and change of their life experience። እንግዲህ አንትሮፖሎጂ የምንለው ምን better equipped ነው with the knowledge, skill, method of identify ማድረግ ነው ምኖችን ኒድ እና ኢንትረስቶች የሶሻሉ ሎካል ፒፕል የሚፈልጋቸውን ፍላጎቱና ኢንተረስቱን መለየት ነው። አይደንቲፋይ ማድረግ ነው። ይሄ ደግሞ
ለቤተርመንት ወይም ለተሻለ ለውጥ ለማምጣት በማህበረሰቡ ላይ ለውጥ ለማምጣት በጣም ይጠቅማል ነው የሚለው። it recognize the advantage of what consulting local people to design culturally appropriate and social sensitive change and protect local peoples from harmful policies and projects that threaten them። አሁን ይሄ ኮንሱልት ማድረጋችን ራሱ እንግዲህ አንትሮፖሎጂ ኖሌጅ ተጠቅመን ምን ማለት ኮንሱልት ማለት ሎካል ፒፕሎች ኮንፍሊክት ላይ ሲሆን ኮንሱልት ማድረግ ማስማማት እነዚህ ምንድን ናቸው? they are very important because they are protect local peoples from what harmful policies and protect them threaten them እንግዲህ ስጋት እንዳይኖርና መጥፎ የሆኑ ፖሊሲዎች እንዳይኖሩ ይጠቅማል ማለት ነው። in general anthropology is what able to sustain sound solution to all things human እንግዲህ በሰው ልጆች ሳውንድ የሆነ ሶሉሽን እንግዲህ አሪፍ የሆነ ሶሉሽን መፍትሄዎች እንዲመጡ በጣም ወሳኝነት አለው ማለት ነው። for example it is often applies in area of environmental change እንግዲህ environmental change ሲኖር health and nutrition ላይ ግሎባላይዜሽን ላይ ሶሻል ጀስቲክስ ላይ ሂውማን ራይት ላይ ካልቸራል ሪሶርስ ማኔጅመንት ላይ እነዚህ ላይ ምንድነው አንትሮፖሎጂ በጣም ሃይ የሆነ አድቫንቴጅ አለው ማለት ነው። this is not all contributions of anthropology but some of the anthropology contribution. There are so many things that are not stated here that anthropology's advantages over and ይሄ ቻፕተር እንዲያለቀ ማለት ነው።